ያሰብንበት ቦታ እንድንደርስ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ያሰብንበት ቦታ እንድንደርስ የባሽ ከከር ፍቃት ልዱ ደጋማችሁ ከቷት እንዱ ካደዛሽ እስካል ኮርቅን እናሽ ከከር ተጠቅቀን ድካም ከንፋሳ ቢዞ አይ ታሰብ ፍጹም ጉዞ የተለያዩ ጥናቶች እንደሚያመለክቱት በአለም ደረጃ በቀዳሚነት የሰው ልጅ ገዳይ ከተባሉት ነገሮች መካከል የትራፊክ አደጋ አንዱ ነው። የመንገድ ላይ የትራፊክ አደጋ ከዘላቂ አካል ጉዳት እስከ ህይወት ማጣት ያደርሳል። ሰዎች ወጥተው ወርደውና ለፍተው ያፈሩትን ንብረት በቅጽበት ያወድማል። በዚህ መንገድ ላይ የትራፊክ አደጋ ብዙ ህፃናት ያላሳዳጊ አረጋውያን ደግሞ ያለጧሪ ቀርተዋል። ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች። በዛሬው መሰናዷችን ለትራፊክ አደጋ አጋላጭ የሆኑ ነገሮችንና የመንገድ ላይ የትራፊክ አደጋ እንዳይከሰት ሊከናወኑ ስለሚገቡ ስራዎች የተለያዩ አካላትን አነጋግረን አንድ መሰናዶ ይዘን ቀርበናል። አብራችሁን ቆዩ። ብዙ ጊዜ የመንገድ ላይ የትራፊክ አደጋ መከሰት መነሻ የሚሆኑ ነገሮች በርካቶች ናቸው። ከመንገድ ተጠቃሚው አንጻር ሲታይም በርካታ ጉድለቶችን እንመለከታለን። በሚደርሱ የመንገድ ላይ የትራፊክ አደጋዎች ባሽከርካሪዎች አደጋ እንዳያደርሱ ትልቅ ኃላፊነት ይጣልባቸዋል። ይሁን እንጂ አደጋው በውስጣዊም ሆነ በውጫዊ ምክንያቶች እየደረሰ ይገኛል። ተመሳሳይነት ያላቸው የትራፊክ አደጋ መንስኤዎች አሉ። በተለይ ከጠጥቶ ማሽከርከር ጋር ፍጥነት፣ አንዳንዴ የመንገድ ሁኔታ ወጣ ገባ እንደባ የሆነ እንደዚሁ ጠመዝማዛ የሆኑ ቦታዎች ከመሬት አቀማመጡ ጋር የተያያዘ ስለሆነ እዛ ቦታ ላይ የሚከሰቱ አደጋዎች አሉ። ከግንዛቤ ምጥረት እግረኛ ላይ የሚከሰቱ አደጋዎች አንዳንድ ቀለበት መንገዶች ላይ ለምሳሌ ድልድይ እያለ በዚህ በታችኛው በቀለበት መንገድ አቋርጠው የሚሄዱ አጥሩን ዘለው የሚሄዱ አጥሩን ቆርጠው ሁሉ የሚንቀሳቀሱ እግረኞች እናስተውላለን። ከዚህ ጋር በተያያዘ አደጋ የሚከሰትበት ሁኔታ አለ ማለት ነው። እንደዚሁ ያሽከርካሪዎች አንዳንዴ የስነ ምግባር ችግርም ከፍተኛ የሆነ ቦታ ሊይዝ ይችላል። ግራና ቀኛቸውን አይተው የማይሄዱ አሉ። እንደገና ደግሞ መኪና እየሄደ የሚሻገሩ ሰዎች አሉ። ያን ግንዛቤ የወሰደ ሰው የለም። እንደገና ደግሞ የመኪናዎች መብዛት አብዛኛው ሰዓት ላይ የትምህርት ቤት መውጫ ሰዓት፣ የተማሪዎች መውጫ ሰዓት፣ ሰራተኛ በሚወጣበት ሰዓት ህብረተሰቡ ይበዛል። በዛ ሰዓት ለአደጋ የሚጋለጥ በጣም ህብረተሰብ አለ። የትራፊክ አደጋ እንዳይከሰት ለማድረግ የሁሉም የመንገድ ተጠቃሚ ኃላፊነት ቢሆንም በተለይም መሪ የሚጨብጡ አሽከርካሪዎች ላይ ተደራራቢ ኃላፊነት ተጥሎባቸዋል። በማሽከርከር ሙያቸው የተመሰገኑ አሽከርካሪዎች የሚጠበቅባቸውን አገልግሎት ለህዝብ የሚሰጡ ምስጉን አሽከርካሪዎች የመኖራቸውን ያህል፣ ከዚህ በተቃራኒው ግን የትራፊክ ህግና ደንቦችን በመጣስ ለአደጋ መከሰት ምክንያት የሚሆኑም እንዳሉ ይወሳል። አሁን በአንዳንድ አሽከርካሪዎች ላይ የሚታዩ ችግሮች ከትግስት ማጣት ጋር የተያያዘ መሆኑ ተገልጿል። አብዛኛው ማለት ይቻላል ህጉን አክብሮ ይንቀሳቀሳል። ውስን ተሽከርካሪዎች ህግን በመጣስ መንገድ አደጋ ያደርሳሉ። አንደኛውም ደግሞ ለዚህ ምክንያት የሚሆነው ከፍጥነት በላይ ማሽከርከር ነው። ከፍጥነት በላይ እንግዲህ በከተማ ክልል ላይ የተቀመጠ የፍጥነት ገደብ አለ። ያንን በመጣስ የሚፈጸሙ አሉ። ሌሎች ከአሽከርካሪዎች የስነ ምግባር ችግር ጋር ጠጥቶ ከማሽከርከር፣ ጫት ቅሞ ወይ አደንዛዥ ተጠቅሞ ከማሽከርከር ጋር
እንደዚሁም ደግሞ በመንገድ ላይ ያሉትን የትራፊክ ምልክቶች ካለማክበር ጋር የሚፈጸሙ በርካታ አደጋዎች አሉ። ያሽከርካሪ ጥንቃቄዎች አሉ። ነገር ግን የአብዛኛው እግረኛ የሚጠቀመው አጠቃቀም ለሹፌር በጣም ከባድ ነው። መኪና የማይት ወይም ደግሞ አቅጣጫን የመለየት ችግር ይታያል። ብዙ ጊዜ አቅጣጫ አይተው መኪና በሚመጣበት ሳይድ የመሻገር ነገር ብዙ አይታይም። አብዛኛው እግረኛ ላይ የምናየው ነገር ስለሆነ ማለት ነው። አንዳንድ ሹፌር ደግሞ አለ ስልክ እየጎረጎረ ምንም እያደረገ ደግሞ ሚነዳ ሹፌር አለ። በእንደዚህ አይነት ነገሮች ትራፊክ ችግር ግጭቶችም ይፈጠራሉ ብዬ አምናለሁ። ይህንን ደግሞ ከማድረግ እግረኛም ሹፌርም ያለውን ጥንቃቄ ሁሉም በቻለው መጠን ካደረገ ሁሉም ሰላም ወጥቶ ሰላማዊ መግባት ነገር ይኖረናል ብዬ አስባለሁ። አንዳንድ ጊዜ አሽከርካሪዎች የማሽከርከር ስራቸውን በአግባቡና በኃላፊነት በሚወጡበት ጊዜ የእግረኞች የመንገድ አጠቃቀም ጉዳይ አሳሳቢ ይሆናል። እግረኞች ተሽከርካሪዎች ሰው ሰራሽ መሆኑን በመዘንጋትና የእግረኛ መንገድ ብቻ ባለመጠቀም አላስፈላጊ ችግር ውስጥ ሲገቡ ይስተዋላል። በአብዛኛው ያው እንደምታወቀው ብዙ የትራፊክ ፍልሰት አለ። በዚህም እግረኛው አያከብርም። በአብዛኛው በመኪና መንገድ ላይ ነው የሚሄደው። አንዳንድ ንግዶችም በመንገድ ላይ ስለሚሄዱ ያንን ለመሸሽ መኪና ስር ይገባል። በዚህ አጋጣሚ አደጋ ይደርሳል። በየጊዜው ትምህርትም ይሰጣል። ይሄ ልዩ ደግሞ እነዚህ ትራፊክን የሚረዱ ተባባሪ አሉ። እነዚህ በእነሱ አማካኝነት በአብዛኛው አያቋርጥም። የተወሰነ ሰው ነው የሚያቋርጠው። እሱም የተወሰነ ጠዋትና ማታ ነው። ከዛ በኋላ ህዝቡ እንደፈለገ ነው የሚሄደው። ስለዚህ ይሄ በደንብ ሊታሰብበት ይገባል። በእውነት እኔ የትራንስፖርት ሰው ነኝ። ረጅም ዓመት በትራንስፖርት ላይ ነው ያየሁት። ይሄ የአዲስ አበባ ህዝብ ከአምቦ ህዝብ መማር አለበት። የአምቦ ህዝብ አህያ እንኳን በግራና በቀኝ አይቶ ነው የሚሄደው። ተማሪው ራሱ ከትምህርት ቤት ሲወጣ ካለ መንገዱ ከሄደ ግራውን ሳይዝ ቀኙን ይዞ ከሄደ ይቀጣል፣ ይታሰራል። የአዲስ አበባ ህዝብ እንደዚህ ጠበቅ ያለ ህግ ካልወጣ ህዝቡ ከምንም አይቆጥርም። ተሽከርካሪዎች ናቸው እንደውም በእውነት እየተነጠቀቁ ለህዝብ እንጂ እንደ ህዝቡ ከሆነ ብዙ አደጋ ይደርስ ነበር ማለት ነው። ሌላው የትራፊክ አደጋ ምክንያት ሊሆን የሚችለው መንገደኞችና የመንገዶች አጠቃቀም ትልቅ አስተዋጽኦ አለው። ስለሆነም መንገዶች ለትራፊክ ፍሰቱ ምቹ አለመሆኑንና ለታለመላቸው ዓላማ ሳይውሉ ሲቀሩ ለትራፊክ አደጋ መንስኤ ይሆናሉ። የእግረኛ መንገድ አጠቃቀም ቀደም ሲል ከነበረው በእርግጥ የተሻለ ነው። አሁን በከተማችን በብዙ ቦታዎች ላይ የእግረኛ መንገዶች ምቹ በሆነ ሁኔታ የተሰራበት ነው። የነበረው አጠቃቀምም ከቀደም ሲል ከነበረው የተሻለ ነው። ሆኖም ግን አሁን ትንሽ እየተቸገርንበት ያለው ለእግረኛ ተብሎ የተዘጋጁ መንገዶችን በአንዳንድ ንግድ ተቋማት ሸቀጦቻቸውን ወደ ውጪ የማውጣት ከተፈቀደለት ወይንም ደግሞ ከተፈለገው የተሰራው የእግረኛ መንገድ ከሚፈለግበት አገልግሎት ውጪ ለሆኑ ነገሮች የመጠቀም በድንኳኖች የመዝጋት አሁን ስትንቀሳቀሱ ያያቸዋቸው ይኖራሉ። አትክልት ቤቶች፣ ግሮሰሪዎች ሳጥኖቻቸውን አንዳንድ ነገሮች አውጥቶ ወንበሮችን የመደርደርና ለእግረኛው እንቅስቃሴ አዋኪ የሆኑ ነገሮች አሉ። እነዚህንም ከደንብ ማስከበር ጋር ሆነን የምናስወግድበት ሁኔታ አለ። ነገር ግን በቋሚነት ዘለቄታ ያለው ስራ ካልተሰራ እግረኞች እንኳን እንጠቀም ቢሉ እነዚህ ነገሮች አዋኪ ስለሆኑ መፍትሄ የሚፈልግ ጉዳይ ነው። እግረኛ ላይ ያው የሚታወቅ ነው፣ እግረኛ ከተማው ላይ ብዙ መንገድ የለም። የእግረኛ መንገድ አብዛኛው በነጋዴ የተያዘ ነው፣ ወይ ደግሞ ይሄ ኮንስትራክሽን በሚሰሩ በአሸዋ መገልበጥ ይሄ የድንጋዮች ምናምን ብዙ ነገሮች አሉ። ሙሉ ከተማ ብናየው ለእግረኛ የተመቸ ነገርም የለም። እውነታው ሲወራ ለእግረኛም የተመቸ ነገር የለም። የትራፊክ ፍሰቱን ለማሳለጥ ሁሉም የመንገድ ተጠቃሚ ኃላፊነት አለበት። በተለይም የተተከሉ የትራፊክ ምልክትና ማመላከቻዎችን አለማክበር የትራፊክ ፍሰቱን ማባባስ ይሆናል። አደጋውን ለመከላከልና ለመቀነስ የትራፊክ ፖሊስ ከተለያዩ ባለድርሻ አካላት ጋር በጋራ በመሆን የተለያዩ እቅዶችን አውጥቶ እየሰራ መሆኑ ተጠቁሟል። በከተማችን የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ 5 ቅርንጫፎች አሉት። እንደኛ ክፍለ ከተማም ከአዲስ ከተማ ክፍለ ከተማ ጋር ሰሜን ቅርንጫፍ የሚባል ከኛ ጋር አብሮ የሚሰራ ክፍል አለ። በተለይ ምልክቶች ላይ በማስከበር በኩል በርካታ ስራዎች እየሰሩልን ይገኛሉ። በእነሱ ስር ያሉ በጎ ፈቃደኞች አሉ። በተማሪ በትራንስፖርት ሰዓት በፒካወር መግቢያና መውጫ ሰዓቶች ላይ የማስተናበሩንም የማስተላለፉልም ስራ በተለይ ደግሞ ቁጥጥሩ ላይ ምልክቶችን በማስከበር በኩል ከፍተኛ ሚና አላቸው። በዚህ መልኩ ስራቸውን እየተወጡ ይገኛሉ። የመንገድ ላይ የትራፊክ አደጋውን ለመከላከል ትራፊክ ፖሊስ ብቻ ሳይሆን የመንገድ ተጠቃሚውና ባለድርሻ አካላት
ተቀናጅተው መስራት የሚያሻው ጉዳይ ነው። የትራፊክ ፍሰቱ በተገቢው መልኩ እንዲሳለጥና ካደጋ ነጻ የሆነ አካባቢ ለመፍጠር ከሚመለከተው አካል ጋር በመናበብ እየተሰራ መሆኑ ተነግሯል። እንደ ትራፊክ ፖሊስ የምንሰራቸው በርካታ ስራዎች አሉ። አንደኛው ሰላማዊ የሆነ የትራፊክ እንቅስቃሴ ወይንም ፍሰት እንዲኖር የማስተናበርና የማስተላለፍ ስራዎችን በመስቀለኛ መንገዶች፣ በአደባባዮች እንደዚሁም የትራፊክ ፍሰት በሚበዛባቸው አካባቢዎች የማስተናበርና የማስተላለፍ ስራ ይሰራል። ይህ የማስተናበርና የማስተላለፍ ስራ በተሽከርካሪዎች የሚደርስ አደጋን ለመቀነስ የሚረዳ ነው። ሌላው አደጋውን ለመቀነስ የቁጥጥር ወይንም ኢንፎርስመንት ስራው ነው። ይህም የቁጥጥር ስራው በቀንና በማታ በአሁን ሰዓት በ24 ሰዓት የትራፊክ ፖሊስ አባላት በሁሉም ክፍለ ከተሞች ተመድበው የቁጥጥር ስራው ይሰራል። በዚህም አደጋውን ለመቀነስ የሚደረግ ጥረት አለ። ሌላኛው በእኛ እየተሰራ ያለው ለህብረተሰቡ የሚሰጥ ግንዛቤ ነው። ለህብረተሰቡ ሲባል ለመንገድ ተጠቃሚዎች ለሁሉም ነው። እግረኞች አሉ፣ ተሳፋሪዎች አሉ፣ የመንገድ ተጠቃሚዎች ራሳቸው አሽከርካሪዎች አሉ። በእምነት ተቋማት፣ በትምህርት ቤቶችና በተለያዩ አካባቢዎች በመንቀሳቀስ ግንዛቤዎችን እየሰጠን እንገኛለን። እንደ አጠቃላይ ኤጀንሲው ከሚንቀሳቀስባቸው አቅዶ የሚንቀሳቀስባቸው አጠቃላይ በከተማው ማለት እንችላለን 5 ቅርንጫፎች አሉ እንደኛ ማለት ነው። ስለዚህ በአምስቱም ቅርንጫፍ ላይ የቁጥጥር ሰራተኞችን መድቦ ክትትልና ድጋፍ እያደረገ ያለበት ሁኔታ አለ። ሌሎች ምንሰራቸው ለምሳሌ ስፒድ ሃምፕ የመስራት ሁኔታ እነዚህ ፍጥነትን ለመቀነስ በተለያየ ስታንዳርድ በየከተማው በየቦታው አይታችሁ ሊሆን ይችላል ስፒድ ሃምፕ ከፍተኛ የሆነ አስተዋጽኦ እያደረገ ያለበት ሁኔታ አለ። የትራፊክ ፖሊስ ስራ ሁሌ መንቀሳቀስና ላይታች ማለት ፀሐይና ብርዱን ተቋቁሞ መስራትን የሚጠይቅ ተግባር ነው። ይህንን ተቋቁሞ ስራቸውን እየተወጡ ይገኛሉ። ትራፊኮች ፍሰት ላይ አሁን ላይ በተለይ ጥሩ እየተሰራ ነው ያለው። የመናበብም ጉዳይ ጥሩ ነው። አለመግባባት ይኖራል። እንደ ሹፌር እንደ ትራፊክ አለመግባባቶች ይኖራሉ። ነገር ግን ፍሰቱ ላይ ግን በጣም የተመቸ ነገር እየተሰራ ነው። ማለትም የዛሬ አመት ከነበረው ምናምን አንጻር ስናይ አሁን ላይ ያለው የከተማው የትራፊክ ፍሰቱ በጣም አሪፍ ነው። ትራፊኮችማ በየቦታ ቆመው ያስተላልፋሉ። በተለይ 4 ማዕዘን መንገዶች ላይ መብራት ላይ በደንብ ነው የሚቆጣጠሩት። ግን እነሱንም የሚጥሱ አሉ፣ ህጉን የሚጥሱ አሉ። ስንቱ ተቆጣጥሮ ይቻላል። አዲስ አበባ በጣም ከአቅማ በላይ ነው መኪና ተሽከርካሪዎች ያሉት። አሁን በተለይ ጠዋት ማታ በእግር መሄድ ይሻላል በመኪና ከመሄድ እና ይሄ በጣም አስቸጋሪ ነው። በየመብራቱ በየአደባባዩ ላይ ትራፊኮች አሉ፣ በደንብ ይቆጣጠራሉ። ግን ህዝቡ እነሱም ቢተባበር ሁሉም ችግር አደጋው ሊቀንስ ይችላል ማለት ነው። የመንገዶች ብልሽትና ምቹ አለመሆን ለመንገድ ላይ የትራፊክ አደጋ ምክንያት እንዳይሆን እየተከታተለ ለችግሩ ምላሽ የሚሰጥና እንዲጠገኑ የሚያደርግ የሚመለከተው አካል እንዳለ ይታመናል። በዝግጅት ክፍላችንም አንዳንድ የተበላሹና አስቸጋሪ የሆኑ መንገዶችን ተገቢ የሆነ የማስተካከልና የመጠገን ስራው በምን መልኩ እየተተገበረ ነው ስንል ተከታዩን ምላሽ ሰጥተውናል። ሜቢ ትራንስ መንገዶች ባለስልጣንም የኛ ያው አንድ ባለድርሻ አካል ነው። መንገዱን ከመጠገን አንጻር ያው እኛ ሪፖርት እናረጋለን። እነሱ በሚይዙት ስኬጁል መሰረት ጥገና ያካሄዳሉ ማለት ነው። ሌሎች እዚህ ከአዲስ ከተማም ጋር በተያያዘ የሚጠገኑ ቦታዎች ለይተን ሰጥተናል። ኦልሬዲ የመናበብ ስራ አለ። እኛ ሪፖርት እናደርጋለን። መስክ ላይ ያለውን ሁኔታ በደንብ ስለምናይ ችግሩን እዛ ላይ ስለምንመለከተው ኦልሬዲ ያንን ሪፖርት የማድረግ ወደ አሁኑ ይህን እንዲህ አይነት ችግር አለ በአስቸኳይ ቢጠገንልን ብለን ሪፖርት እናረጋለን ይጠግኑልን ማለት መንገዶች ባለስልጣን። ግን አሁንም የሚቀሩ ቦታዎች አሉ። ከእንቁላል ፋብሪካ እስከ ዊንጌት ባለውም እንደዚሁ አልፎ አልፎ የተበረበሩ መድኃኒዓለም ትምህርት ቤት አካባቢ እንደዚሁ መሀሉ መንገድ በጣም ተቆርጦ ከፍተኛ የሆነ ችግር ነበረ። አሁን እዛ ቦታ ላይ በመጠገኑ በጣም የተሻለ የትራፊክ ፍሰትም እንደገና አደጋውንም እዛ አካባቢ የሚከሰት የነበረውን ግጭት እየቀነሰ ማንኛውም የማህበረሰብ ክፍል የትራፊክ አደጋ እያስከተለ ያለውን ችግር በመረዳትና የህይወት መመሰቃቀል ማስከተሉን በማስተዋል በሚንቀሳቀስበት ወቅት ለአፍታም እንኳን ሳይዘናጋ ራሱንና ሌሎችን ከመንገድ ላይ የትራፊክ አደጋ ሊጠብቅ ይገባል። አሽከርካሪዎች ሁልጊዜም እንደምንለው የወጡትን የትራፊክ ህግና ደንቦችን አክብረው መንቀሳቀስ መቻል አለባቸው።
በተለይ ከፍጥነት ጋር በተገናኘ ፍጥነትን ምቹ በሆኑ መንገዶች ላይ ፍጥነታቸውን ቀንሰው ረጋ ብለው ያሽከረክሩ እንላለን። ሁለተኛው ለሞተር ሳይክል አሽከርካሪዎች ነው። ሞተር ሳይክል አሽከርካሪዎች ከሚገባው በላይ ሁለት ሰው ሶስት ሰው ጭነውም ያሽከረክሩ አሉ። የጭንቅላት መከላከያ ሄልሜት ወይንም የራስ ቆብ ያለ ማድረግ አለ። እነዚህ ማደጋ ከደረሰ በኋላ ጉዳቱን ከፍተኛ የሚያደርገው ነው። ሁሉም አሽከርካሪዎች የሞተር ሳይክልም ሆነ የተሽከርካሪ የአሽከርካሪዎች ህጉን የወጡትን ህጎች አክብረው ቢንቀሳቀሱ እላለሁ። እግረኞች እግረኛ መንገድ ባለባቸው ቦታዎች በእግረኛ መንገድ ብቻ ቢጠቀሙ፣ የእግረኛ መንገድ በሌለባቸው ቦታዎች የግራ ጠርዛቸውን ይዘው ቢንቀሳቀሱ፣ የእግረኛ ማቋረጫ ባለባቸው ዜብራ መስመሮች ላይ በዛ በኩል ቢሻገሩ፣ አቅመ ደካማ ለሆኑ ለህፃናት፣ ለአረጋውያን፣ ሌሎቻችን የምንችል ሰዎች ለነዛ ቅድሚያ እየሰጠንና እያሻገርናቸው ብንንቀሳቀስ አደጋውን በተወሰነ መልኩ መቀነስ እንችላለን እላለሁ። በየትኛውም ኤሪያ ላይ በምንም አይነት መልኩ አደጋ ሊፈጠር እንደሚችል አስበው ዝግጁ ሆነው ማሽከርከር መቻል እንዳለባቸው፣ ንቃት መከታተል እንዳለባቸው ለአሽከርካሪዎች ከእንዲህ አይነት ከተለያዩ ሱስ ከሆኑ ነገሮች ጠጥቶ ከማሽከርከር፣ ቅሞ ከማሽከርከር ወይም ሌሎች እንደዚህ አይነት ህገወጥ ከሆኑ ነገሮች ጋር መቆጠብ መቻል አለባቸው። ቁጥር አንድ አብዛኛውም የትራፊክ አደጋ ብዙ ፋይንዲንጎችም እንደሚያመለክቱት የአሽከርካሪው ስህተት ነው የሚለው አብዛኛው 80%። ከዛ የቀረው ከቴክኒክ ከተለያየ ማይነር ከሆኑ እንትኖች ነው። ስለዚህ ቁጥር አንድ አሽከርካሪዎች አደጋ ሊከሰት እንደሚችል አስበው መጠንቀቅ መቻል አለባቸው ማለት ነው። በየትኛውም ሲቹዌሽን ፍጥነታቸውን መቀነስ መቻል አለባቸው። እንደተባለው እነዚህ ሌሎች ተጓዳኝ የሆኑ የማሽከርከር እንትናቸውን የሚጎዳ አይነት ነገር ወይም የሚያዛባ ነገር መጠቀም የለባቸው ማለት ነው። ከእግረኛ ጋር በተያያዘ እግረኛ ምንጊዜ አሁን አንዳንድ ቦታ ጋር አጥር ሁሉ ታጥሮ አጥር ላይ የሚዘል ሁሉ አለ። ድልድ ያሁን እዚህ ጋር እፎይታ ጋር ሄዳችሁ ብታዩ ለምሳሌ እፎይታ ጠናተራ ማለት ነው። በጣም በሚገርም መልኩ ድልድይ አለ። ጥሩ ድልድይ በቃ ለእግረኛ ተብሎ እዛ ቦታ ላይ ቀለበቱን ለመሻገር፣ ነገር ግን እግረኛው እንዳለ እዛ ላይ ተንጠልጥሎ የሚያልፍበት ሁኔታ፣ ሌላም ቦታ ወደ ታች ወደ ጦር ኃይሎች እንደዚህ ብንወስድ እንደዚህ አይነት ኬዞች አሉ። ስለዚህ እንደዚህ አይነት ቦታ ላይ ተጠንቅቀው ቢሻገሩ። ውድ ተመልካቾቻችን፣ የመንገድ ላይ የትራፊክ አደጋ በህይወት፣ በአካል፣ በስነ ልቦና፣ በማህበራዊና በኢኮኖሚያዊ ላይ የሚያደርሰው አሉታዊ ተጽዕኖ ከፍተኛ መሆኑን ተረድተን በአሽከርካሪ መስመር ወይም አካባቢ መንቀሳቀስ እንደሌለብን በመረዳት እንንቀሳቀስም እንኳን በጥንቃቄና በማስተዋል ሊሆን ይገባል እያል ዝግጅታችንን በዚህ አበቃን። ሰላም። Can't you come and fall so easy? I hit a surface on you.